ጤና ይስጥልን እንዴት ቆያችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የሚተላለፍላችሁ የነጸብራቅ ፕሮግራማችን ተጀምሯል። በነጸብራቅ ፕሮግራማችን በተለያዩ መገናኛ ብዙሃን አበይት የተባሉ ጉዳዮችን አንስተን ሰፋ ያሉ ሐሳቦችን እንመለከታለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። በዛሬው የነጸብራቅ ፕሮግራማችን እንግዲህ በተመረጡ ርዕሰ ጉዳዮች ላይ ሰፋ ያሉ ሐሳቦችን ከጋዜጠኞች ምልከታዎችን እየተጋራን አብረናችሁ ቆይታ እናደርጋለን። ከዛ አስቀድመን ግን በተለይም በተለያዩ መገናኛ ብዙሃን በሳምንቱ አበይት የተባሉ ጉዳዮች ምንድናቸው ስንልም እንጠይቃለን። እዚህ ስቱዲዮ ሁለት ጋዜጠኞች አሉ። በመረጥናቸው ርዕሰ ጉዳዮች ላይ ሰፋ ያሉ ሐሳቦችን ሊያጋሩን ማለት ነው። ንብረት የተሆነና እንዲሁ ደግሞ ተመስገን እንዳለ አብረውን ቆይታ የሚያደርጉ ነው የሚሆነው። እንዴት ቆያችሁ? እንኳን ደህና መጣችሁ ብያለሁ። እንኳን ደህና ቆያችሁ። መልካም። ውይይቱን እየመራው ደግሞ ነጻነት ፍቅሩ አብሬያችሁ ቆይታ አደርጋለሁ። ከጉዳዮቻችን በስፋት ከመመልከታችን አስቀድመን ግን በሳምንቱ በተለያዩ መገናኛ ብዙሃን አበይት የተባሉ ጉዳዮች ምንድናቸው የሚለውን እንመለከታለን። የመጀመሪያ ጉዳያችን እናልፋለን። የመጀመሪያ ጉዳያችንን ስንመለከት በተለይም በሳምንቱ ሰፊ ርዕሰ ሽፋን ያገኘ ጉዳይ ነው። በተለይም 17ኛው የብሔር ብሔረሰቦችና ሕዝቦች ቀንን ይመለከታል። ይህም በሲዳማ ክልል በአዋሳ ማለት ነው በደማቅ ሁኔታ የተከበረ ክብረ በዓል ነው እና ምናልባት ከዚህ ጋር ተያይዞ ኋላ ላይ ጋዜጠኞች ምልከታቸውን ያጋሩናል፣ ሰፋ ያሉ ሀሳቦችን ያነሳሉ። ይሄ የሳምንቱ አበይት ጉዳይ ነበረ። ሌላኛውን ጉዳያችንን ስንመለከት እንግዲህ ብልጽግና ፓርቲ አስቸኳይ ጠቅላላ ጉባኤው ማካሄድ ጀምሯል። በዚህ ጠቅላላ ጉባኤ ላይ በርካታ ሀሳቦች ይነሳሉ ተብሎ ይጠበቃል። ይህም በርካታ መገናኛ ብዙሃን በፊት ገጾቻቸው ይዘውት የወጡት ጉዳይ ነው። ሌላኛው ጉዳያችን ነበረ። ሌላው ጉዳይ ደግሞ ብዙ መገናኛ ብዙሃን ትኩረት የሳበው ፈረንሳይ እንግዲህ በውሰት የወሰደቻቸውን 740 የኢትዮጵያ ቅርሶችን መመለሷ ይፋ ተደርጓል። ይህም በተለያየ መገናኛ ብዙሃን የተዘገበ መረጃ ነው። ይህንንም ወደዚህ አምጥተነዋል። በቀጣይ የምንመለከተው ደግሞ በተለይም ደግሞ በስፋት የሚነሳው ማለት ነው በተለያዩ መገናኛ ብዙሃን የተመለከትነው ጉዳይ ነው። ፋና እንዲሁም ደግሞ ኢትዮጵያ ብሮድካስቲንግ ኮርፖሬሽን እንዲሁም ሌሎች መገናኛ ብዙሃን በስፋት ዘግበውታል። በተጨማሪም ደግሞ ሌላኛው ጉዳይ የፋና ብሮድካስቲንግ ኮርፖሬሽን የዘገበው መረጃ ነው የምናየው። በአዲስ አበባ ማንኛውም የቋሚ ንብረት ስም ዝውውር በጊዜያዊነት መታገዱን ይፋ አድርጓል። የከተማዋን አስተዳደር ዋቢ አድርጎ ነው የዘገበው ይህንን መረጃ። ይህም አንዱ ጉዳያችን አድርገን ወደዚህ አምጥተነዋል። በቀጣይ የምንመለከተው ደግሞ የምንመለከተው ማለት ነው የውጭ ጉዳያችን ነው። በነገራችን ላይ ንብረቴና ተመስገን በስፋት በተለያዩ መገናኛ ብዙሃን በዓለም አቀፍ መገናኛ ብዙሃን ማለት ነው እየተወራ የነበረው የቻይና ወደ ሳውዲ አረቢያ ጉብኝት ነው። የቻይና አረብ ጉባኤ እንግዲህ ተካሂዷል በሳውዲ አረቢያ ማለት ነው። የቻይናው ፕሬዚዳንት ዢ ጂንፒንግም በዛ ተገኝተዋል። ይሄም በተለያዩ መገናኛ ብዙሃን ሰፊ ትኩረት ያገኘ ነው። በሌላ በኩል ግን የአሜሪካ አፍሪካ ጉባኤም በሚቀጥሉት ቀናቶች እንደሚካሄድ ይፋ ተደርጓል። ይሄም ምናልባት ሰፋ ያለ ጉዳይ ወይም ደግሞ ብዙ ርዕሰ ጉዳዮች ይነሱበታል ተብሎ የሚጠበቅ ነው። እነዚህ አጫጭር ጉዳዮቻችን ናቸው። በቀጣይ ግን ቀደም ሲል ካነሳናቸው ሀሳቦች በስፋት የምንመለከታቸው ጉዳይ አለ። ሌላው እንግዲህ በሳምንቱ የምሁራን ውይይት ተካሂዶ ነበር በሀገራችን ማለት ነው። ይሄም ሰፊ ሽፋን የተሰጠው ነው እና ምናልባት ከዚህ ጋር ተያይዞ የምናነሳቸው ሀሳቦች አሉ። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን በስፋት ወደምናነሳቸው ጉዳዮች እናልፋለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ከጋዜጠኞች ጋር ቆይታ ወደምናደርግበት ርዕሰ ጉዳይ ነው የምናልፈው። የመረጥነው ጉዳይ በተለይም ቀደም ሲል በአጫጭር ጉዳዮች አንስተን ነበር። 17ኛው የብሔር ብሔረሰቦችና ሕዝቦች ቀን በሲዳማ ክልል በአዋሳ ከተማ በድምቀት ተከብሯል እና እዛ ላይ እንግዲህ ብዙ ሀሳቦች ተነስተዋል። ብዙ ልናጎለብታቸው ልናጠነክራቸው የሚገቡ ጉዳዮችም እንዳሉ ተመልክተናል እና በተለይ በርካታ እንግዶች የተገኙበት በርካታ የባህሉ ታዳሚዎች እንዲሁም ደግሞ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተገኙበት እና
ከፍተኛ የፌደራልና የክልል አመራሮችም የተገኙበት ነው። ከዛ ባለፈ ግን ለ17ኛ ጊዜ ናከበር ነው ይሄንን ቀን ወደ ኋላ 16 ጊዜ ተከበሩ የብሔር ብሔረሰቦችና ህዝቦች ቀን አሉና ምናልባት ይሄ ቀን አሁን ካለንበት አንጻር ወይም ደግሞ አሁን ካለንበት ነገር የብዙ ነገሮች ማሳያ ተደርጎም ይወሰዳልና ካለፉት ጊዜያት አንጻር እንዴት ታይቷላችሁ? ምንድነው ትዝብታችሁ? ምልከታችሁን እንጋራ። ንብረት ይወዳንተ ልምጣ። መልካም እንግዲህ ቀደም ብለሽ አንቺ በመግቢያሽ ላይ ተሽዋል ኢትዮጵያ ህገ መንግስት ያጸደቀችበትን የ1987 ቀን ምክንያት በማድረግ ለህዳር 29ን በየአመቱ የብሔር ብሔረሰቦች ቀን አድርጋ ያከበረች ነው የመጣችው። ባለፉት 16 አመታት እንግዲህ 16 ጊዜ በዓሉ ተከብሯልና ዘንድሮ ለ17ኛ ጊዜ የተከበረው በዓል ምን እይታ ነበረው? ከባለፉት አመታት ምን ይለያል የሚለውን ያነሳን እንደሆነ በዓሉ የአደባባይ በዓል ነው። ባለፉት 16 አመታትም በተመሳሳይ መልኩ ሲከበር እንደነበረ እናስታውቃለን፣ ይታወሳል። በዘንድሮ ላይ ደግሞ እንግዲህ ኢትዮጵያ ያለችበት ችግር ይታወቃል። እዚህም ዛም የጦርነት ችግሮች ሲሰሙባት የነበረ ችግር ነው። ከብሔር ጋር የተያያዙ ግጭቶች ዛም ዛም የምሰሚባቸው ሀገር ናቸው እና በእንደዚህ መልኩ በዓሉ ይከበራል ብለሽ የማታስቢበት ወቅት ነው። ነገር ግን በዓሉና የአደባባይ በዓሉ ስታይ ኢትዮጵያውያን ምን ያህል መቀራረብ እንደሚፈልጉ ባህላቸው ማሳየት እንደሚፈልጉ በደንብ አሳይተውበታል። እንግዲህ ሐዋሳ ላይ ስትመለከች በፌዴሬሽን ምክር ቤት እውቅና የተሰጣቸው ወደ 76 የሚደርሱ ብሔር ብሔረሰቦች አሉ ኢትዮጵያ ውስጥ የራሳቸው ባህል ማንነት ያላቸው እና እነዛ በአንድ ላይ ሲሰባሰቡ ኢትዮጵያ ውበቷንና አጠቃላይ ያላትን ብዝሃነት ለዓለም ያሳየችበት ይመስለኛል። ያለፉት ዓመታት በተለይ በዓሉን የምናከብሩበት መንገድ ያን ያህል ክፍተቶች የጎሉበት ሆነው ይነሳሉና የዘንድሮ በተለይ ከማቀራረብ አኳያ ሌሎች ውጤቱን አሁን ባታዩም፣ ነገር ግን አጠቃላይ ባህሉን ስታይ የኢትዮጵያ ባህል እዛ የሚወጣበትን መንገድ ስታይ ከጎንደርና ጅንካ እንዲሁም ከአራቱም አቅጣጫ ማህበረሰቡ የሚገናኝበትን መንገድ ስታይ ደስ የሚል ኢትዮጵያ ባህሏን ለዓለም የምታሳይበት ይመስለኛል። መቀራረቦች በደንብ ይታዩበታል። በ16 ዓመቱ በተከበረው ውስጥም በተለይ ይሄ ስቴዲየም ላይ የምናከብረው የባህሉ ላይ ችግር አይነሳበትም። ባህሉ በድምቀት ነው የሚከበረው። ኢትዮጵያ ባህሏን ውብ ባህል እንዳላት የተለያየ ማንነት እንዳላት የምታሳይበት ነውና የኢትዮጵያ ባህሎች እዛ አደባባይ ላይ በደንብ ተስተውለዋል ብዬ አስባለሁ። ተመስገን፣ ወደ አንተ ልምጣ። አዎ እንግዲህ የብሔር ብሔረሰቦች በዓል ላለፉት 16 ዓመት እንደዚሁም ደግሞ አሁን 17ኛውን ነው የተከበረው። በእርግጥ ባለፉት ጊዜም ቢሆን በዓሉ ሲከበር በተለይ ከበዓሉ የሚከበርበት የራሱ የሆነ መሰረታዊ ምክንያቶች አሉትና የመሰረታዊ ምክንያት ምንድን ነው ስንል ቅድም ንብረቴም እንዳነሳው አንደኛው ህገ መንግስቱ የጸደቀበትን ሁኔታዎች መሰረት አድርጎ ነው። ህገ መንግስቱ ሲጸድቅ ደግሞ በተለይ ሀገሪቱ ካላት አጠቃላይ የዚህ የፌዴራሊዝም አወቃቀር ስናነሳው ፌዴራሊዝም ራሱ እንደ ሀገር ያስፈልጋል ተብሎ ፌዴራሊዝም ተግባራዊ ሲደረግ አሁን ያለበት መሰረታዊ ሁኔታዎች በተለይ ገፊ ምክንያቶች ምን ነበሩ ከሚለው ነው መነሻ የሚሆነው። ህገ መንግስቱ ሲጸድቅም በተለይ የብሔር ብሔረሰቦች እኩልነት ማንነታቸው እንዲከበር እንደዚሁም ደግሞ በአካባቢያቸው ላይ የማልማት ፍላጎታቸውና እኩል የመልማት ፍላጎታቸውን ገፊ ምክንያቱ እሱ እንደሆነ ይነሳሉ ቀደም ሲል። ሆኖም ግን ይህ ምን ያህል ተግባራዊ ሆኗል፣ እንደዚሁም የፌዴራሊዝም አወቃቀሩ በሁለት መንገዱ የሚታይ ቢሆንም በዚህ ብዙዎቹ የፌዴራሊዝም የምንከተለው በሀገር ውስጥ የምንከተለው የፌዴራሊዝም አወቃቀር በአንድ በኩል ትክክል ነው፣ በአንድ በኩል ትክክል አይደለም የሚሉ ሀሳቦች እንዳሉት ሆኖ በተለይ ግን ህገ መንግስቱ ከጸደቀበት መሰረታዊ ሁኔታዎች አንጻር ምን ያክል ተግባራዊ ሆኗል ብለን ስናነሳ አንዱ ሪፍሌክት የሚያደርጉበት ለምሳሌ ቅድም ያነሳናቸው መሰረታዊ ነገሮች አሉ አይደለም፣ ማንነታችን፣ ባህላችን፣ ሃይማኖታችን መከበር አለበት የሚሉ ሀሳብ ልክ አሁን ምንም እንኳ በብሔር ብሔረሰቦች ቀን ሁሉም በአንድ ስቴዲየም ላይ ተገናኝቶ ያን ፍላጎቱን የራሱን ማንነት አለባበሱ ጀምሮ የራሱን ባህል የሚያንጸባርቅበትን እድል ይፈጥራል። ቀደም ሲል በነበሩበትም በእርግጥ 16 በዓሎች ሲከበሩ ጥሩ ነገሮች ነበሩት። ለምሳሌ በመሰረተ ልማት ግንባታ ስንመለከተው ብዙ የመሰረተ ልማት ግንባታዎች የሚካሄዱበት ነበር። በተለይ በዓሉ በሚከበርባቸው ክልሎች እና የክልሉ ዋና መቀመጫ ከተማዎች ብዙ ስቴዲየሞች የተገነቡት፣ ብዙ የውስጥ ለውስጥ መንገዶች የተገነቡበት፣ እንደዚሁም ደግሞ የተለያዩ በተለይ ያን ብሔር የሚወክሉ የተለያዩ የማንነታቸውን ገላጭ የሆኑ ሁኔታዎችም እንደዚሁ በመሰረታዊነት የሚቀመጡበትን እድል ፈጥሯል። ግን ያ እድል በተፈጠረበት ደረጃ ደግሞ በተለይ ቅድም ያልነው ህገ መንግስቱ አሁን እና የፌዴራሊዝም አወቃቀሩ በተለይ ሰዎች ማንነታቸውን በእኩልነት የሚያንጸባርቁበት መቻቻልን የሚፈጠርበት እንደዚሁም የተለያዩ ነገሮችን እድል ይፈጥራል በተባለበት ደረጃ ምን ያክል ተፈጥሯል የሚለውን ደግሞ በተወሰነ ደረጃ መፈተሽ የሚያስፈልገው ነው። አንዳንዴ በጥናት መመላከት እንዳለበት ነው። ከጥናት ባሻገር ደግሞ በአይናችን የምንመለከተው አለ። ለምሳሌ
ሁሉም ብሔሮች ወይም ሁሉም ህዝቦች አንድ ካንድ ቦታ ወደ አንድ ቦታ ሄዶ የመልማት ፍላጎት አሁን በሕገ መንግስቱ አንቀጽ 32 ላይ አለ አይደል? የትኛውም ዜጋ በየትኛውም አካባቢ ላይ የመጓጓዝ እንደዚሁም የመኖር መብት እንዳለው ቤቱን መስርቶ የመኖር የውጭ ዜጋም ጭምር እንደሚችል ያስቀምጣል። ግን አሁን የምናያቸው ደግሞ ነባራዊ ሁኔታዎች አሉ፣ የመጋፋፋት ሁኔታዎች አሉ፣ ከዛ መዛም ግጭቶችን እንመለከታለን። ይህን መፈተሽ ያስፈልጋል። ግን በበዓል ደረጃ ካየ ነው እንደዚህ አይነት በዓሎች እነዚህን ችግሮች ፈቶ ለማጎልበት የራሱ የሆነ ድርሻ አለው ሚና አለው እና እንዴት ነው ማጎልበት የምንችለው የሚለውንም ወደ ኋላ ላይ እንመጣለን እና ከዚህ ጋር እያያዘ ብታነሳ ጥሩ። ወደ እሱ ነው የምመጣው። ለምሳሌ በዓላቱ አሁን እንግዲህ አንድ ዓመት ጠብቀሽ የምታካያጁ በዓል ከመሆኑ አንጻር ሁልጊዜም እነዚህ ነገሮች ነባራዊ ሁኔታውን በአንድ ቀን ውስጥ የሚካሄድ ሳይሆን ሁልጊዜም መካሄድ ያለባቸው ሁኔታዎች አሉ። በእርግጥ በዓሉን እንግዲህ በየቀኑ ልታከብሪ አትችም፣ ግን እሳቢውን ወይም አብሮ የመኖር የመቻቻል ህገ መንግስቱ ያስቀመጣቸውን እንግዲህ ኦልሞስት ወደ 30 ዓመት ወደ 27 ዓመት ከዛም እያለፈ ነው እንግዲህ ህገ መንግስቱ ከጸደቀበት ማለት ነው። ስለዚህ በዛ በጸደቀበት ሁኔታ መሰረታዊ ቅድም ያልኩሽ አለ አይደለ? አሁን ለምሳሌ የመልማት ፍላጎት አለ። የመልማት ፍላጎትሽን በምን መልኩ ነው የምታንጸባርቂው? እንግዲህ በተለይ በዓሏችን ከማክበር ባሻገር ያን መሰረታዊ መጀመሪያውን የበዓሉን ለማክበር ምክንያት የሆነሽውን ነገሮችን ማሟላት ያስፈልጋል ወደሚለው ሀሳቦችን ለማሳጨ በነገራችን ላይ የበዓሉ ይቅርታ፣ እነዚህ ጣልቃ ገባሁ። የበዓሉ መከበር የመጨረሻ ግብ ሊሆን አይመስለኝም እኔ። እንደውም ትላንትና ጠቅላይ ሚኒስትርም የፌዴሬሽን አፈ ጉባኤ አቶ አገኘሁ ተሻገርም መድረኩ ላይ መልእክት ሲያስተላልፉ ነበር እና እሳቸው ባለፉት ዓመታት 16 ዓመታት የብሔር ብሔረሰቦች ቀን ሲከበር ኢትዮጵያ የፌዴራሊዝም ስርዓት አወቃቀርን ስትከተል የነበረው ትክክለኛውን የህብረ ብሔራዊ ፌዴራሊዝም የሚለውን ስንከተል አልነበረም ብለው ችግሮች ሲመነጩበት የነበረው ምክንያት ሲያነሱ ነበር እነሱ። ኢትዮጵያ የፌዴራሊዝም ስርዓትን የምትከተለው ህዝቦቿን ለመከፋፈል አልነበረም። የፌዴራሊዝም ስርዓት በተፈጥሮ ራስን በራስ የማስተዳደር መብትን የሚሰጥ ነው የትኛውም ቦታ ላይ ሆነሽ። ነገር ግን ኢትዮጵያ ስትከተልበት የነበረው የፌዴራሊዝም ስርዓት ያንን በሚያመጣ መልኩ አልነበረም። የመከፋፈል በተለይ ሀገርንና ብሔርን በእኩል ሚዛን የማስቀመጥ እንዲሁም አብረን የምንሆንባትን ሀገር የመገንባት ስርዓት የመፍጠር አካሄዳችን ላይ ስህተቶች ነበሩ። ኢትዮጵያ ትክክለኛውን ፌዴራሊዝም ስትተገብር አልነበረም ብለው ትላንት በግልጽ ነግረውናል። በተለይም ደግሞ ይሄ ለኢትዮጵያ ዘላቂ ሰላምን ለማምጣት ዘላቂ መረጋጋትን ለመፍጠር ትኩረት ተደርጎ ይሰራበታል ነበር ሲባል የነበረው በዓሉ ከመከበሩ አስቀድሞ እና ምናልባትም በዓሉ ሲከበር እዛ የተገኙ እንግዶችም እንዲሁም ደግሞ ጉዳዩ የሚመለከታቸው አካላትም በስፋት ያነሱት ነገር ነው። ዘላቂ የሆነ ነገር ለማምጣት በደንብ መስራት አለብን በዓሉን ከማክበር ባለፈ እያሉ ነበር እና እኔ እንድታነሱት የምፈልገው ግን ያው አብሮ የመኖር መልካም እሴት አለን አይደለ? ከኢትዮጵያውያን ከኛ ከኢትዮጵያውያን አልፎ ለሌላው ዓለም ማሳየት የምንችለው ብዙ ሴቶች አሉን። ነገር ግን አሁን ምንድነው ብዙዎቻችን ተስፋ የምንቆርጥባቸው ነገሮችን እንመለከታለን። እነዚህ አይነት ሴቶች እየተሸረሸሩ አብሮ መኖር እስኪያቅተን ድረስ የደረስንባቸው ክስተቶችን እንመለከታለን። ምናልባት እንደዚህ አይነት ባህሎች ደግሞ በዚህ ጊዜ በዚህ ወቅት መከበር መቻላቸው ከበዓሉ ባለፈ እነዚህ መልካም እሴቶችን እንዴት ነው ማጎልበት ያለብን፣ እንዴት ነው ማጠናከር ያለብን የሚለው ላይ ትኩረት ተሰጥቶ ሁልጊዜ በዓል አናከብርም እንዳልከው ተመስገን፣ ግን ከበዓሉ ባለፈ እሴቶችን መርጦ መልካም እሴቶችን መርጦ አንድነታችንን እንዲሁም ደግሞ አብሮ የመኖር እሴታችንን ለማጠናከር ምንድን ነው መሰራት ያለበት፣ እንዴትስ ነው እነዚህ ነገሮችን ማጎልበት መቻል ያለበት የሚለውን ነገር እንድታነሱ ፈልጋለሁ። ተመስገን ወደ አንተ ልምጣ። በጣም ጥሩ። እሱ ነው ትልቁ ነገር። ምክንያቱም እንደተባለው ያው በዓላቶች ሲኖሩ መልካም ግንኙነቶችን ያጠናክራሉ፣ የእርስ በርስ ግንኙነትን ያጠናክራል። ቅድም ያልኩትኝም እንደዚሁ በዓሉ ሲከበር የመሰረተ ልማት ግንባታዎችም አብረው እኩል የሚሄዱበት ሁኔታዎች አሉ። ጥሩ ጥሩ ተሞክሮች አሉት። ነገር ግን ምንድን ነው ሁልጊዜ በዓሎች ተከብረው በዓሎች ካለፉ በኋላ ያ ፕሮግራሙ ያ ፍላጎት ወይም ደግሞ የመሰረታዊ ዓላማው የሚሸረሸርበት ሁኔታዎች እናያለን። ዛሬ ተከብረው በነገታው የሚደበዝዝበት ሁኔታ ቢያንስ በዓሉ ቢደበዝብም አስተሳሰቡ መደብዘዝ የለበትም ነው። ለምሳሌ የመጀመሪያ ቅድም እንዳልኩትኝ ህገ መንግስቱ ሲጸድቅ በተለየ እዚህ የፌዴራሊዝም አወቃቀሩ መሰረታዊ ዓላማዎች አሉ። መሰረታዊ ዓላማው ቅድም ያነሳነው ነው፣ የብሔር ብሔረሰቦች እኩልነትን እንደዚሁም ደግሞ የባህል የሃይማኖት መቻቻልን እና እንደዚሁም እንዲከበር የማድረግም ነው። መሰረታዊ ሁኔታዎች ማለት ነው፣ ቋንቋውም ጭምር ማለት ነው። ማንም ሰው በራሱ ቋንቋና በራሱ ማንነት እንዲኮራ እንዲሁም እንዲያከብረው እድልን የሚፈጥር ነው። ግን
ያን እድል እንዲፈጠር ምን ያክል ምቹ ሁኔታዎች ተፈጥሯል እንግዲህ ባለፉት አመታት ቀላል አመት አይደለም በአመታት ውስጥ ምን ያክል ተግባራዊ የሆነ ነው በተለይ አሁን እኩልነትን በእኩልነት ፍላጎት ውስጥ እንደዚሁ ደግሞ መቻቻል የሚለውም ነገር በርግጥስ እየተሰራበት ነው ወይ የሚለው ነው አሁን ብዙዎች እንግዲህ የራሴን የኔ ብቻ ስትይ ያንቺንም እንደዚሁ የማክበር እንዳለብኝ ማወቅ እዛ ላይ መሰራት በተለይ አስተሳሰብ ላይ የመስራት ሁኔታዎች ላይ ትንሽ ደከም ብሎ አይዋለኝ በርግጥ ብዙ ስራዎች ይሰራሉ በተለይ የመገናኛ ብዙሃንም ጨምሮ ትኩረት አድርገው በተለይ በአሉ ላይ ማተኮር ሁኔታዎች አሉ ግን ከዚህ ከባሉ ከማተኮር ባሻገር ሐሳቡ ምንድነው መሰረታዊ በአሉ የሚከበርበት አላማው ምንድነው የሚለውን ነገር በደንብ ግንዛቤ ካለ በርግጥም የዚህ የፌደራሊዝም አወቃቀሩም እንደዚሁም አጠቃላይ ህገ መንግስቱ ላይ የተቀመጡ መሰረታዊ ሐሳቦች ጥሩ ናቸው ነገር ግን እነሱን በመተግበር ረገድ መከታተል ያፈጻጸሙ ነው አሁን በብዙ መልኩ የኛን ሀገር ተግባራዊ ነገሮች ይስተታዩ ያፈጻጸሙ ሁኔታዎች ነው አሁን መመሪያዎችም ደንቦች ይወጣሉ በጣም ብዙ ጥሩ ነገሮች አሉ ግን ስንተገብረው ክፍተቶችን እየፈጠርን እንዳለን ክፍተቶችን ነው ለምሳሌ የብሔር ብሔረሰቦች እኩልነት ሲባል እንግዲህ ህገ መንግስቱ ላይ ተቀመጠ ደግሞ አለ አንዱ በሌላው አካሄዱ የመስራት የመልማት በተለይ ደግሞ እንግዲህ ከተለያዩ ሀገራት እኮ የውጭ ዜጎችም ሲመጡ የራሳቸውን ትምህርት ተሞክሮ ሁላ ይዞ ነው የሚመጡት ሰርተው እንግዲህ የሚያሳዩሽ ነገር አለ ብዙ ሀገራት እንግዲህ ያደገችው አሜሪካ ብንመለከት ብዙ መጤ የምንላቸው ከሌላ ሀገር የመጡ ምሁራን ናቸው ሀገሪቷን ዛሬ ትልቅ ቦታ ላይ እያደረሷት ያሉት ማለት ነው አይደለም ሀገር ውስጥ ያለውን የራሽን ዜጋ ጭምር ማለት ስለዚህ መቻቻል የሚለው ነገር በትክክልም ቢሰራበት እንደ ሀገር ያለው ሀብት እንደምታዩ ነው እንግዲህ በብዙ የተፈጠረ ሀብቶቿ በሌሎች ሀገራትም ተሞክሮ የምትሆን ነው ታሪክ ያላት ሀገር ነች ብዙ ቋንቋ ያላት ሀገር ናት ሌሎች የሌላቸው አሁን ያደጉ ሀገራት የምንላቸው ብዙ የሌላቸው እንግዲህ ህንፃውን ገንብተው ትልቅ የሆነ ሀብትን መስርተው ግን የሌላቸው ኢትዮጵያ ውስጥ ያለን ብዙ ነገር አለ ስለዚህ እሱን ነገር ብንጠቀምበት ምን ያክል ደግሞ ሀብት ይሆናል ምን ያክል ማደግ እንችላለን ምን ያክል መቻቻል መሰራት ያለበት ግንዛቤ ነው ከግለሰብ ማስተሳሰብ ይጀምራል አይደል ራስን ከማስተካከል ያሉ ሳቢዎችን ወደ ራስ ከማምጣትም ይጀምራል ያው መንግስት የሚሰራቸው ስራዎች እንዳሉ ሆኖ ማለት ነው። ንብረቴ ምን ትላለህ? የኢትዮጵያ ውስጥ የሚፈጠሩ ችግሮች አሉ አይደለም? እዚህ መዛም እኔ እነዚህ ችግሮች የሚመጡት ኢትዮጵያ ብዝሃነት ወይም የብዙ ሀገር ስለሆነች አይመስለኝም። ብዝሃነቷ ችግር ቢሆንባት ኖሮ ይቺ ሀገር ትላንት ሐዋሳ ላይ በዓሉ ሲከበር ከአራቱም የኢትዮጵያ አቅጣጫ የመጡ ሰዎች ሲተቃቀፉ፣ ሰላም ሲባባሉ፣ ደስታቸውን ሲገልጹ፣ ባህላቸውን ሲቀያየሩ ታያለሽ አይደለም? ስለዚህ ኢትዮጵያ እዚህም እዛም የሚፈጠሩ ችግሮቿ ብዝሃነቷ አይወለዳቸው አይደለም ማለት ነው። ቀደም ብለን አንስተናል፣ ህጎች አሉ፣ ሰዎች ተንቀሳቅሰው የመስራት መብት አላቸው፣ ህገ መንግስቱ ይህን ይፈቅዳል፣ ሌሎች መመሪያዎቻችን እነዛን አጉልተው ያወጣሉ። ነገር ግን ትንሽ ተሻሉ በሚባሉ ሰዎች አስተሳሰብ፣ ቀደም ብለን አንስተናል፣ እሳቤ ላይ በደንብ መስራት አለበት የሚባለው በጥቂት ግለሰቦች ወይ ጥላቻን ይዘው በሚወጡ ሰዎች በሚፈጠር ችግር ሰዎች እዚህም እዛም የግጭቶች እንደተነሱ ተደርጎ ይነሳልና ኢትዮጵያ የተለያየ ሃይማኖት ስለምትከተል የተለያየ ባህል ቋንቋ ስላላት ችግሮች ተፈጥሯል ብዬ አላምንም። እዚህ ሀገር ላይ እንደዛ ቢሆን ኖሮና ቋንቋዎቻችን መለያየታቸው የባህል መለያየቱ ያለባበሳችን መለያየት የችግሮች ምንጭ ቢሆን ኖሮ ትናንት ሐዋሳ ላይ 76 እና ከዛ በላይ የሚሆነው ብሔረሰብ ሲገናኝ በፍቅር ተለያይቶና በሰላም ባሉን አክብሮ ባልተለየ ነበር፣ ችግሮች በተፈጠሩ ነበር። ስለዚህ ኢትዮጵያ ውስጥ የሚከሰቱ ችግሮች ኢትዮጵያ የብዙ ብሔረሰብ ሀገር ስለሆነችም አይመስለኝም፣ የተለያየ ቋንቋም ስለተናገረች አይመስለኝም። አሁን ችግር ተከስተዋል፣ ችግሩ ኢትዮጵያውያን አይስማሙባቸውም ተብሎ የሚጠሩ አካባቢዎች እኮ ላለፉት ዘመናት የተለያየ ቋንቋ እየተናገሩ በፍቅር ተግባብተው የሚኖሩበት አካባቢ ነው አይደለ? ስለዚህ አሁን የብሔር ብሔረሰቦች ቀን ትላንትም እንግዲህ አጠቃላይ መንግስትም በነገረን መሰረት ባለፉት ዓመታት ትግበራው ላይ ችግር ስንፈጥር ነበረ። የብሔር መብትንና የብሔር እንዲከበር በሰራ ነው ልክ ኢትዮጵያውያን ደግሞ አንድ ሆነው ሀገራቸውን የሚያስከብሩበት መንገድ ላይ ደካማ ነበርን። ያኛው የፈጠረው ችግር አሁን እዚህም እዛም ለሚፈጠሩ ችግሮች ምክንያት ሆኗል። ከዚህ በኋላ ግን የብሔር ብሔረሰቦችን ቀን ስናከብር መነሻ ሊሆን ይገባል። አሁን በዓሉን ማክበር በየዓመቱ አንዴ ነው የሚከበረው፣ ማሳያ ነው የሚሆነው። ኢትዮጵያ ይሄ ብዝሃነት አላት፣ ይሄ ቋንቋ አላት፣ ይሄ አለባበስ አላት። ይህን በአደባባይ አውጥተሽ የምታሳይበት መንገድ ነው። ነገር ግን ከአደባባይ መልስ እዛ ያሳየነው መዋደድ፣ እዛ ያሳየነው መፈቃቀር መቀጠል አለበት አይደለም? ያ እንዲቀጥል ከተፈለገ ደግሞ ጠቅላይ ሚኒስትሩ ሲናገሩ ነበር፣ አንድ ሰው ብቻውን ቢሮጥ አያሸንፍም፣ መንገድ ላይ ይሰናከላል።
ሮጦ ያሸነፈ ሀገርም ታሪክም አናቀም ሲሉ ነበር። አሁን ኢትዮጵያ ውስጥ የኔ ነው የኔነት በስቷል። ያኛው የትም አይደርሰንም የኔ ነው ያልከው እንትን ሌላ አካባቢ ደግሞ የኔ ነው ሲል መከፋፈሎች ነው የሚመጡትና ትልቅ ሀገር አለችን። እንደውም ሳቸው በጎጆ መስሎ ነበር ኢትዮጵያን ሲናገሩ የነበረው። ማገሩ ጣሪያውን በመሰለነት ያነሱ አንዱ ሲወድቅ አብሮ የሚወድቅበት መንገድ ነው። ለጊዜው ግን ያሸነፈን ሊመስል ይችላል፣ ግን ኢትዮጵያ እንደዛውን አትቀጥልምና ይሄ ባህል መነሻ ሊሆነን ይገባል የሚል ቆንጆ መልእክት ሲያስተላልፉ ነበር። ባለፉት አመታት ግን አከባበሩ ላይ ክፍተቶች ነበሩ። ያንን የማረም ትናንትና ራሱ ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት ባለስልጣናት አደባባይ ላይ ባለፉት አመታት ስተፈጽመናል ያ እየተስተካከለ መሄድ አለበት ብሎ መናገራቸው በራሱ አንድ ለውጥ ይመስለኛል። ለውጥ ነው ግን እዚህ ጋር ላስቆምና ምናልባት ይሄ ችግርን አምኖ ወደ ተግባር ከመግባት ረገድ ቀደም ሲል አንስተናል፣ ብዙ ጊዜ ችግሮች ይስተዋሉብናል እንደ ሀገር ማለት ነው። የሆነ ፖሊሲ እንቀርጻለን፣ ያንን ተግባራዊ አናደርግም፣ ሌላ ችግር ይፈጠራል። ስለዚህ መንግስትም ግለሰብ ያስተሳሰብ ችግሩን ሊፈታ ይገባል። እዛ ላይም መንግስት መስራት አለበት። እንደ ግለሰብ ደግሞ መሰራት ያሉባቸው ነገሮች አሉ። ነገር ግን መንግስት ችግሩን አምኖ ወደ ተግባር ገብቶ ያሉን ነገሮች አጎልብቶ ያለንን አብሮነት ከማጠናከር ረገድ ምንድን ነው ሊወስዳቸው የሚገቡ እርምጃዎች? አጠር አድርገን የመጨረሻ ላድርገው እዚህ ጉዳይ ላይማ ምንድን ናቸው ትላላችሁ የሚለውን ብታስቀምጡ ደስ ይለኛል። አጠቃላይ መንግስት እንግዲህ ክብረ በዓሉ እንዲከበር ፈቅዷል። ህገ መንግስት ተረቆ የብሔር ብሔረሰቦች መብት እንዲከበር ህጎች ወጥተዋል አይደለ? ስህተቱ ያለው አተገባበር ነው ይብለናል መንግስት። ያንን የማስተካከል ይህንን መተግበር ያልቻሉ ሰዎች ላይ እርምጃዎች መወሰድ አለባቸው። ተንቀሳቅሶ የመስራት መብት በህገ መንግስቱ የጸደቀ ነው። መንግስት የመጨረሻው ስልጣን እዚህ ሀገር ላይ ህገ መንግስት ማስከበር ነው አይደለ? ይህንን መጠበቅ አለበት መንግስት። አሁን ቀደም ብለን እንግዲህ ባለፉት አመታት ኢትዮጵያ የብሔር ማንነቷ ጎልቶ ኢትዮጵያዊ ማንነቷ ሲጠፋ ነበር ብለናል አይደለ? ይሄ የጠፋው ምንድን ነው? ህገ መንግስቱ ላይ የተቀመጡ መርሆችን ባለማክበራችን፣ የኔ ነው የሚል ሰው በመብዛቱ ኢትዮጵያዊነት የኢትዮጵያዊ ማንነት ወደታች እንዲወርድ የብሔር ማንነት ደግሞ ከፍ እንዲል ሆኗል። መንግስት ይህን ሚዛን የመስራት ማንነቶችም እዚህ ሀገር ላይ መከበር አለባቸው። በዛው ልክ ደግሞ ኢትዮጵያዊ የሆነች ኢትዮጵያዊነትሽን በኩራት የምታስቀጥይበት መንገድ በደንብ መከበር አለበት። ይህ ህግ የማስከበር ጉዳይ ነው። ሌላ ምንም መንግስት ህግ የማስከበር ስራ መስራት ያለበት። ያንን ሲያደርግ ግን ህዝቦች አንቺ ቋንቋሽ ስለተናገርሽ በቋንቋሽ መሸማቀቅ የለብሽም፣ ያ ከህብረተሰቡ አካባቢ መስተካከል አለበት። መንግስት ደግሞ እዚህም እዛም የሚነሱ ግጭቶችን በመፍታት ሰዎች በሀገራቸው ውስጥ የትኛውን ቦታ አካባቢ ሄደው ሀብት የማፍራት መብታቸውን ሊጠብቅላቸው ይገባል። እንግዲህ ትላንት ሀዋሳ ላይ ከጎንደርም ከጎጃምም ከሀዋሳም ከጓሞ መጠው ነው የተሰባሰቡት። ሰው ይሄ ህገ መንግስቱ መብቱ ስላሰባሰባቸው ነው። እዛ የኔ ነው ብቻ ቢልማ እነዛ ሰዎች እዛ ባልተሰባሰቡ ነበር። ይህን ቀኑን ስናከብር ብቻ መሆን የለበትም። ነገም ከጎንደርም ከሀዋሳም ሰዎች የተለያየ ቦታ ሄደው ስራቸውን መስራት ሀብት ማፍራት መብታቸው ሊከበርላቸው ይገባል። ያንን ስናደርግ ትላንትና ባለፉት ዓመታት ችግር ፈጥረን ነበር ያለው መንግስት ያንን ሲቀርፍ አሁን ችግሮቹን እያስተካከለ መሄድ ይመስለኛል። ምንም ጥርጥር የለውም። አሁን የብሔር ብሔረሰቦች እንደዚሁም ብዝሃነት ለሀገር ሀብት ነው። እንግዲህ አይደለም ለሀገራችን ብቻ ሳይሆን ለውጭ ዜጎች ራሱ ለቱሪስት መስህብ የሚሆኑ ብዙ የባህልና የተለያዩ ማንነቶች መገለጫዎቻችን እንደ ሀብት ልንጠቀምባቸው የምንችላቸው ነገሮች ናቸው ያሉት፣ ቅድም እንዳልነው ታሪካችንም ጨምሮ ማለት ነው። ነገር ግን ምንድን ነው አሁን አነስተኛ ጥቃቅን የሆኑ ሊለያዩን የሚችሉ እና እንደ ክፍተት እየተጠቀሙ እንግዲህ ብዙሀን ሳይሆን በጥቂቶች ውስጥ ያለውን የምንመለከተው እንደ ሀገር ያለውን ግጭት በሌላቸው አካባቢ በተለይ በልማት ላይ ማተኮር ሲገባን በግጭት ላይ ያተኮርንባቸው ሁኔታዎችን ማየት እንችላለን። ስለዚህ ይህ መቅረፍ የሚቻለው በአንድ በኩል እንግዲህ በተለይም ህጎችን መታየት ካለባቸው ህጎችን መፈተሽ ያስፈልጋል፣ ጥናት ያስፈልገዋል። ህገ መንግስቱን ጨምሮ ማለት ነው። መሻሻል ካለባቸው መሻሻል ያለባቸውን ነገሮች በጊዜው አይቶ መፈተሽ ያስፈልጋል። ብዙ ጊዜ እንግዲህ በአንድ በኩል ቅድም ያነሳውታል የፌዴራሊዝም አወቃቀሩና በሁለት መንገድ ያዩታል። ፌዴራሊዝሙ ጠቃሚ ነው፣ ግን ከአወቃቀር አንጻር እንዲህ ቢሆን እንደዛ ባይሆን የሚሉ የምሁራን የተለያዩ ሀሳቦች አሉ። እነዚህም ቁጭ ብሎ በደንብ መፈተሽ ካስፈለገ መፈተሽ ያስፈልጋል። በሌላ በኩል ግን ልዩነት የማይሆነው ነገር ምንድን ነው? አንዱ ብሔር ከአንዱ ብሔር አንዱ አካባቢ ከአንዱ አካባቢ የራሱ የሆነ ሀብት ያለው ነው። ለምሳሌ እንኳ ብንመለከት አንዱ አካባቢ ያለ ጤፍ ሌላው አካባቢ የለም አይደለ? ከአንድ አካባቢ ያለው ሰሊጥ ሌላ አካባቢ የለም። ከአንዱ አካባቢ ያለው ማዕድን ሌላው አካባቢ የለም። ስለዚህ ይህ እንደ ሀገር ስትመለከችው ትልቁ ሀብታችን ነው ማለት ነው። አንዱ ከአንዱ እየተቀያየረ ልክ እጅጋየሁ ሽባባው እንዳለችው ማለት ነው። አንዱ ጤፉን ሌላ አካባቢ ወስዶ ካልሸጠ ምን ሀገር ሀገር ሆነ እንደሚሉ ማለት ነው። ስለዚህ እንደ ሀገር ያሉን ሀብታች በደንብ ከተጠቀምንባቸው አሁንም ሀገራችን ከሌሎች ሀገራት የተሻለ በጣም ትልቅ ሀብትና ትልቅ የሰው ኃይል ያላት ሀገር ነች፣ መጠቀም እንችላለን። ግን በህግም ደረጃ ህጉን ማሻሻል ካስፈልገ ህጉን መፈተሽ ያስፈልጋል። እንደዚሁም ደግሞ እርምት የሚያስፈልጋቸው ከሆነ ህገ መንግስቱም ላይ እንደዚሁም ህጎች አሉ። ለምሳሌ እንደዚህ አይነት ክፍተቶች የሚፈጥሩ አካላት ላይ የእርምት እርምጃ የመውሰድ ኃላፊነት
የመንግስት ነው መልካም ወደ ሁለተኛ ጉዳያችን እንለፍ ከሰሞኑ እንግዲህ ሙራን በተመለከተ ሰፊ ውይይት ተደርጎ ነበር ጠቅላይ ሚኒስትር አብይ አህመድን ጨምሮ ማለት ነውና ምናልባት ብዙ ሐሳቦች የተነሱበት ሙራን ምን ማድረግ አለባቸው ሀገራቸውን እንዴት መጥቀም አለባቸው የሚሉ ጉዳዮች የተዳሰሱበት ነውና ሙራንን ስናነሳ በተለይም ደግሞ ከፖለቲካ ኢኮኖሚካሊ ሀገርን ከማበልጸግ ረገድ ትልቅ ሚና አላቸው አይደለ አይደለም ኢትዮጵያ ውስጥ በሌላኛውም ዓለም ሙራን በነ እዚህ ጉዳዮች ላይ ሀገርን ከመገንባት ረገድ ሰፊ ሆነ አስተዋጽኦ እንዳላቸው እንመለከታለን። ከሀገር ግንባታ ጋር ያያይዘን እናንሳ። ምናልባት ያለፉት ግዚያት ያለፍንባቸው ግዚያቶች እንዴት ነበሩ? በተለይ ሙራኖቻችን ሰፊ ውቀት ሰፊ ሀብት አላቸው ካልን እኛ የቱ ጋንን ማለት እንችላለን? እውነትም እነዚህ ሙራንን አሰባስበን ተጠቅመንበታል ወይ? ሀገራችንን አበልጽገንበታል ወይ? ገንብተናል ወይ ብላችሁ ታስባላችሁ ወይ? የቱ ጋንን የሚለውን እናንሳ። ንብረቴ ልምጣው ዳንተ። መልካም እንዳጋጣሚ ሆኖ የውይይት መድረኩ ላይ ምን የነበርኩኝና እዛ አካባቢ ምን ተነሱ የሚለውን ጨምር ይላንሳና እንደ ውይይት መነሻም ይሆናል። እንግዲህ ኢትዮጵያ የምሁር ችግር የለባትም በነገራችን ላይ በውጭ ዓለም ስትጂ ኢትዮጵያ ምሁራን በሰፊው ነው የሚገኙት ሀገር ውስጥም ቢሆን ያሉት ምሁር በጣም በቂ ምሁር አለ። እንግዲህ በአፍሪካ ውስጥ ካሉ ሀገራት ትምርትን ቀድማ የጀመረችና ታሪክ ያላት ሀገርናት በዛው ልክ ደግሞ ምሁራንን ያፈራች የመጣች ሀገር ነችና መድረኩ ላይ ሁለት የመዋያ ጽፎች ቀርበው ነበር የምሁራን ለኢትዮጵያ ልልና የምሁራን ሚና በሚል ርዕስ ሁለት ጽፎች ቀርበው ነበርና ሁለቱም ጽፎች ድምዳሚያቸው ኢትዮጵያ በምሁራን እየታገዘች አይደለም ነው። ኢትዮጵያን የመገንባት ስራው በምሁራን እየታገዘ አይደለም ደካማ የምሁራን ተሳትፎ ያለባት ሀገር ነች የሚል ድምዳሜን ያስቀመጡት እርግጥ ምክንያት አላቸው ለዚህ ሲያስቀምጡ አሁን ምሁራን መጥተው መንግስት የሚያመጣቸው ፖሊሲ ከአቅጣጫዎችን ከመጠቆም አኳያ በነጻነት ሐሳባቸው መገናኛ ብዙሃን ላይ ወጥተው ሀገራቸው ነገ የተሻለ መንገድ የምትጓዝበት መንገድ ከመጠቆም አኳያ እዚህ ሀገር ላይ ምሁራን ክፍተት አለባቸው የሚል ሐሳብን አንስተዋል። እንዲያውም አሁን ኢትዮጵያ ውስጥ እየተከሰቱ ያሉ ችግሮች አንዱ ምንጫቸው ከምሁራን አካባቢ ነው፣ ምሁራን ሀገር በመገንባት ረገድ ሚናቸው ዝቅተኛ የሚባል ነው ብለው ዳሰሳዊ ጥናት የሰሩ የአዲስ አበባ ዩኒቨርሲቲ ምሁራን ለበለውት የመወያያ አጀንዳ አቅርበው በርካታ ምሁራንም ሐሳብ ይሰጡ ነበር። አንደኛው የዳሰሳ ጥናት ያስቀመጠው ሐሳብ ምሁራን ኢትዮጵያ ውስጥ ሐሳባቸውን በመስጠት የፖሊሲ ግብዓትን ደጋግመው በማቅረብ ተስፋ ባለመቁረጥ ለሀገራቸው ስኬት በመስራት ሲመዘኑ ምሁራን ደካማ የሚባል ውጤት ነው ያላቸው ሚል ሐሳብን አነሱ። ሁለተኛው ጽሑፍ አቅራቢ ደግሞ ያነሱት ገራሚ ጽሑፍ በተለይ ሶስቱን ስርዓት ከአጼዎቹ ስርዓት ጀምሮ እስካሁን ባለው ስርዓት ምሁራንን ከፋፍለው በአራት እይታ አቅርበዋቸው ነበረ። በአጼ ኃይለሥላሴ ዘመነ መንግስት ጊዜ ምሁራን ተሳትፏቸው ከፍተኛ የሚባልበት ደረጃ ነበር። በተለይ ሀገሪቱ የለውጥ እንቅስቃሴ የነበረበት ዘመን ነበርና ምሁራን ይሄ ጥገና የለውጥ የሚባለውን የንጉሱን ዘመን ስርዓት እንዲሻሻል በማድረግ ረገድ ድጋፎችን ይሰጡ ነበር ብለዋል። አሁን ካለው ሲያነጻጽሩን በተሻለ መልኩ ምሁራን የሚደመጡበት ዘመን ነበር። እንግዲህ የመንግስት ስርዓት አራቱም የመንግስት ስርዓት ምሁራን ላይ ጫና የማድረግ አካሄዶች እንደነበሩ የሁለቱም የጥናታዊ ጽሑፎች አስቀምጠዋል። ነገር ግን ጫናዎች ቢኖሩም ምሁራን ገፍተው ለሀገራቸው ጠቃሚ ሀሳቦችን ያመጡ ነበር ብለዋል። በደርግ ዘመነ መንግስትም ቢሆን በተለይ ደርግ ይከተል የነበረውን አብዮታዊ የፖለቲካ ስርዓት እንዲዘምንና አዳዲስ ሀሳቦች እንዲጨመሩበት ምሁራን ሀሳባቸውን ያቀርቡ ነበር። ግን መንግስት አሁንም ጫናዎችን በከፍተኛ ሁኔታ ያደርስባቸው ነበር። ከድህረ ደርግ ወይም ከ1983 በኋላ ምሁራን ጨርሰው የጠፉበት ዘመን ነው ነበር የሚለው የመወያያ ጽሑፉ። በተለይ ምሁራን በፍርሃት የመጡበት አዲስ አበባ ዩኒቨርሲቲም በርካታ ምሁራን የተባረሩበት ዘመን ነው አይደለ? ምሁራን በተለይ ለሀገራቸው የሚያመጡት ሀሳብ በመንግስት በኩልም ተቀባይ የማያገኝበት ዘመን ነበረ እና ምሁራን ለሀገራቸው የፖሊሲ ግብዓቶችን በማምጣት ጥናቶችን በማምጣት የሀገሪቱን ሀብት ወደ እድገት የመቀየር ስራቸውን እንዲሁም ደግሞ ሀሳብን ይዘው በማምጣት ዜጎች የስራ እድል እንዲያገኙ በማድረግ ረገድ ምሁራን ሚናቸውን አልተወጡም ነበር የሚል ሀሳብ አንስተዋል። ምናልባት ያ ምክንያት ሆኖ ይሆን አሁን ላይ በምሁራን ሀገራችንን መገንባት ያቃተን ችግሩ ሲሆን ሊሆን ይችላል። የመጨረሻውን አራተኛዋን እይታ ላንሳና እንመለስበታለን ወደ ውይይታችን። የመጨረሻው አራተኛ እይታ ብለው ያነሱት እንግዲህ ከ1983 እስከ ባለፈው ለውጥ ድረስ ያለውን ስናጠቃልና ከዛ በኋላ ደግሞ የመጣው ምሁር ምንድን ነው ያሉት እሳቸው በቀልተኛ ምሁር ሆኗል ብሎ ነው ያቀረቡት። አሁን ላይ ያለውን የእኛን ዘመን ምሁር በቀልተኛ ነው፣ የእኔም ብሄር ይዞ የራሱን ብሄር የሚያነሳበት ሀገሩን የዘነጋበት እዚህም እዛም ለሚከሰቱ ችግሮች እንዲያውም
ምሁራን ሐሳብ ከመምጣት ህዝቦችን ከመቀራረብ ይልቅ ነዳጅ አርገፍ ካፊዎች ሆነዋል በሚል ለብር ጽፋቸውን ያነሱት ለዚህ ምክንያታቸውን አንስተዋል በሱም በውይይት እንመጣበታለን ምናልባት ተመስገን ዳንተ ልምጣና ይሄንን ሐሳብ እዚህ ሐሳብ ላይ የምትጨምረው ነገር ካለ ወደ ሌላኛው ጉዳይ አልፋለሁ በጣም ጥሩ ሐሳብ ነው ያነሱት ንብረት በተለይም ቦታው ላይ ምስል ተከታተለው በአራት መልኩ ተከፋፍሎ የነበሩ ሁኔታዎች የተነሱበት በመሁሩ ማለት ነው ጥሩ ነው እኔም ቅድም ላነሳ የነበረው ለአነሳሽ ለጥያቄ ያው ጥናት ያስፈልጋል አንድ ነገር በተለይ ምሁራን እንደዚህ አድርጓል አሰርቷል አልሰሩም ለሚለው በበቂ ሁኔታ እንዱ ለመናገር የራሱ የሆነ ጥናት ያስፈልጋል ግን እንዳንዴ ጋዜጠኛ ኦብዘርቭ ከመናገረው አንፃር መናገር ይችላል ወይ ቀደም እንዳልከው ንብረቴ እንግዲህ ከንጉሱ ጀምሮ የነበሩ ምሁራን ምን አይነት እይታ ነበራቸው የሚለውን ለማንሳት ተችሏል በተለይ በንጉሱ ጊዜም እንደተባሉ ምሁራን በተለይ ንጉሱ ለምሁራን ያላቸው በተወሰነ ደረጃ ቀና እይታ እንደነበራቸውና ብዙዎቹ ወደ ውጪ ሄደው እንዲማሩ አንድ ምክንያት የነበሩ ናቸው ግን በሁለት መንገድ ሲነሳ ነበር ቀደም ምናልባትም እንግዲህ የንጉሳዊ ስርዓቱን ለማንሳት የራሳቸው የሆነ አበርክቶ ነበራቸውና እሱ እንደመልካም መንገድ ታይቶ ከሆነ ምሁሩ እንግዲህ አንተ እንዳልከው ማለት ነው ያነሱበት መንገድ አለ ግን ከሱ ባሻገር በምን መልኩ ተጠምደው ነበር እንግዲህ የነበረውን እንቅስቃሴ ስንመለከተው አብዛኛው ምሁራን በተለይ በቀጥታ ችግር ፈቺ ከመሆን ይልቅ ያለውን ስርዓት ወይ ለማንሳት ወይም ደግሞ ስርዓቱን በመቃወም ረገድ እንግዲህ ጉልህ ሚና እንደነበራቸው ምንም መለከተው ነው በተለይም ነባር ዩኒቨርሲቲዎች አዲስ አበባ ዩኒቨርሲቲዎችን ጨምሮ በተለያዩ እንቅስቃሴዎች ሲደረጉበት ስለነበረ ማለት ነው ግን ከዚህ ባሻገር አንዱ የከዛ ጊዜ ጀምሮ ለሀገሪቱ ችግር የሆኑ መስዮች እስከዛ ሲመረጩ አልነበረም ወይ የሚሉ ተንሳቦችን በደንብ አሁንም ጥናት ነው የሚመለሰው ምክንያቱም እንግዲህ በርካታ መጻፎች እንደተጻፉ እናቃለን ግን በጥናት ደረጃ ደግሞ የተጠኑት በጣም ትንሽ ናቸው ስለዚህ ምንድነው የሚያስፈልገው አሁን ቀደም ያነሳናቸው ነገሮች አሉ እንግዲህ በተለይ ባለፉት 30 አመት ደግሞ በተለይ ምሁራን በፍራቻው ውስጥ የነበሩበት ሁኔታ እና ያለን በተለይ ደግሞ ለትምህርትና ለምሁራን ያለው እይታም ቀና ያልነበረም በእውነቱ ምክንያቱም ብዙ ቦታ እንግዲህ ተመልክተን ከሆነ እንግዲህ በአዲስ አበባ ዩኒቨርሲቲ እንኳን 40ዎቹ ምሁራን ከዛም በኋላ ወደ ውጭ ወጥተው ትልልቅ ዩኒቨርሲቲዎች ሲያስተምሩና ለሌላ ሀገር በሀገራቸው ተምረው ትልቅ ሀብት ነው እንግዲህ ውጭ ሀገር ተምረው የመጡና እንግዲህ ብዙ ቀታቸው ለብዙ አመት ያደረሩ ሰዎች ናቸው ከማስተማር እንዲገለሉ የተደረገበት መንገድ ደግሞ መልካም እንዳልነበረ ሁሉም የሚያቀው ነው ግን እነዛ ሰዎች ደግሞ በሌላ ሀገር ሄደው ያበረከቱና አስተዋጽኦ ስታይ ደግሞ እጅግ በጣም ያንገበግብና የሚቆረቁር ነገር ነው ሆኖም ብቻ በመወቃቀስ ሳይሆን አሁን እስከዛ ተመረናል ደግሞ የሚለውን ነገር በደንብ መፈተሽ የሚያስፈልግ ነው እንደተባለው አሁን ብዙ ዩኒቨርሲቲዎችን ከተመለከትን የማህበረሰብ የምርምር ተቋም ተብሎ በመክትል ፕሬዚዳንቶች ደረጃ የሚመሩ አሉ በየሁሉም ዩኒቨርሲቲዎች ማለት ነው። ሁሉም ዩኒቨርሲቲዎች እንግዲህ ብዙ ዩኒቨርሲቲዎች ናቸው። የመንግስት ዩኒቨርሲቲዎችን እንኳ ብንመለከት 48 ብቻ የመንግስት ዩኒቨርሲቲ አለን እንግዲህ ከየግሎችን ሳይጨምር 48 እንግዲህ ብንመለከተው ብዙ ነገሮችን መፍጠር ብዙ ደረጃ እንኳ ቢከፋፈሉ በአነስተኛ አካባቢ ላይ ከበር ማድረግ ወይም መሸፈን የሚችል ነው። ምን ያህል ዩኒቨርሲቲው የማህበረሰቡን ችግር እየፈታ ነው ብለን ስንመለከተው የተጠኑ ጥናቶችን እንኳንኮ ወደ በተወሰነ ደረጃ ወደ ራስ አምጥቶ መጠቀም ይቻላል። አሁን በሌሎች ሀገራትም የተጠኑ ጥናቶችን አምጥተን በቀላሉ ግን ወደ ራሳችን ሀገርም ቀይረን የራሳችን ምንጠቀምባቸው ሁኔታዎች መፈጠር አለባቸው። በርግጥ አልተሰራም ማለት አንችልም። በተወሰነ ደረጃ አሉ ምሳሌ አርሶ አደሮችን በመደገፍ ረገድ በተለይ በምርምሮቻቸው የሰብል ዘሮችን በማምጣት እንደዚሁም ደግሞ የእንስሳት በደንብ ማምረት የሚችሉ ምርጥ ዘሮችን በማምጣት ረገድ የተወሰኑ ነገሮች አሉ። ግብርናው ላይ አዎ ሀገራችን ቅድም ንብረቴ እንዳነሳው በትምህርት ዘርፍ ካላት ለምድና እንግዲህ ቀድሞ ከመጀመር አንፃር ምን ያክል ውጤታማ ሆናለች ብለን ስናነሳው አነስተኛ ነው። ምክንያቱም የብዙ ሀገራትን ተሞክሮ ማየት እንችላለን። በአፍሪካ ውስጥም እንኳን ብንመለከት ግብጽን ማየት እንችላለን። ብዙ ምሁራኖቻቸው በታላላቅ ዓለም አቀፍ ተቋማት ጭምር ታግዘው ብዙ ስራዎችን ሲያሰሩ እናያለን። ስለዚህ የኛስ ምን ያክል ነው? በተለይ ደግሞ ከተማሩ እንግዲህ የተማሩ የሰው ኃይል ቁጥር ብዙ ነው ብለናል። በብዙ ትልልቅ ተቋማት ጭምር አሉ። ምን ያህል ሀገራዊ ስሜቶች አሉ? ባሉበት ቦታ ላይ ሆነው ለሀገራቸው መጥቀምን ፍላጎት ራሱ እንዴት ነው ሲያስተማርናቸው የሚለውን በደንብ መፈተሽ የሚያስፈልግና ለቀጣይ ትውልድም ምናልባት አሁን አዳዲስ ካሪኩለም ተጀምሯል። እንግዲህ እስከ 8ኛ ክፍል ተጀምሯል። ቀጣይ ከ9 እስከ 12 ይቀጥላል። ዩኒቨርሲቲዎችንም እንደዚሁ የተጀመሩ ነገሮች አሉ። ከምንም በላይ ሀገራዊ ፍቅርን ማስተማር በፊት በንጉሳዊ ጊዜ በአንጻራዊነት ምንም እንኳ የሀገር ፍቅር እንደዚሁም ኋላም ላይ እንግዲህ የደርግ መንግስት ነው ይባል በዛም ጊዜ አሁንም የሀገር ፍቅሩ በተወሰነ ደረጃ ቢኖርም ግን አሁንም ፖለቲካው ደግሞ የሚስበው ነገር አለ ማለት ሁልጊዜም ፖለቲካው ይጫኗል። የምሁራን ነገር ስትመለከች ምሁራኑ ከሱ አይወጡም እንደዚህ መንግስትም ደግሞ ከዛ አይወጣም። በሁለቱ መካከል መገፋፋት ሀገር ሲጎዳ ነው እንደ ሀገር ስንመጣ ማለት ነው። ግን ከምንም በላይ ምሁራን ያላችሁ ኃላፊነት ምንድነው? ለምሳሌ ሁልጊዜ
አንድ ሙር ፖለቲካው ላይ ብቻ መሳተፍ ላይ ተበቅበት ይችላል እኮ እንግዲህ ብዙ ዘርፍ ነው ያለው እንደ ሀገር ስንመለከተው አሁን አብዛኛው ሙር የተባለው ሰው ምን ላይ እየተሳተፈ ያለው ብለሽ ታስቢ ምናልባትም እንግዲህ በአልጀብራ ወይ በማቴማቲክስ የተመረቀ ሰው ፖለቲካው ውስጥ አይገባም ይያልኩ አይደለም ሊገባ ይችላል ግን ሁሉም ሊገባ አይችልም ነው ምን ላይ ነው ማተኮር ያለበት ሀገር ምን ላይ የምትፈልገኝ ሐኪሙ ሐኪም ላይ ቢሰራ ህክምናው ላይ ቢሰራ የተወለደበት ቦታ ላይ ምን ማበርከት ይችላል ምን አይነት ችግር መፍታት ይችላል አሁን ብዙ ስንመለከት ብዙ ታካሚዎች ህክምናን እየፈለጉ ብዙ ሰዎች ፖለቲካው ላይ ተጠምደው እዛ ላይ ተሳትፎ ሲያደርጉ ነው መሳተፋቸው አይደለም ችግሩ ነገር ግን ሀገር ቅድሚያ ምንድን ነው የምትፈልገው የሚለውን ነገር በደንብ መፈተሽ ምናልባት ቀደም ሲል ንብረቴ ያነሳው ነበር ባለፉት ስርዓቶች ውስጥ የነበሩ ምሁራን ምን አይነት ገጽታ ነበራቸው የሚለውን ማለት ነው ግን ቀደም ሲል አንድ ጥያቄ ጠይቄህ ነበር ምንድነው በየስርዓቱ የራሳቸውን መገለጫ ቢኖራቸው አሁን ያለውን አሁን ባለው ወይም ደግሞ ባለፉት ጊዜያት በነበረው ስርዓት ውስጥ ምሁራን ምን አይነት ገጽታ ነበራቸው አሁን በጥባጭ ሆነዋል ወይም ደግሞ ፖለቲካው ላይ ብቻ ትኩረት አድርገው ተመስገን እንዳልከው ማናከስ ሆኗል ስራቸው እሁን ምናልባት ሀገርን ያልገነባንበት ምክንያት ይሄ ነው ብላችሁ ታምናላችሁ ወይስ የሚለውን ነገር እንድታነሱ ፈልጋለሁ የግል ምልከታችሁም ነው ከዚህ ረገድ ደግሞ ብዙ ምሁራን አሉን ብለናል በርካታ ውቀት አለን ማለት ነው በርካታ ሀብት አለን ማለት ነው ስለዚህ በተለያዩ አካባቢዎች ነው ያሉት በተለያዩ የዓለም ክፍሎች ነው የሚገኙት እነዚህ ምሁራንና አንድ ላይ ተሰባስበው ሀገር መገንባት የሚችሉበትን መንገድ እንዴት ነው መፍጠር የምንችለው ውቀትን ወይም ደግሞ ብዙ ወጎች አሉን ባህሎች አሉን ሀገራችን መበልጸግ ትፈልጋለች እንላለን አይደል ስለዚህ ይሄንን እንዴት ነው ማሳካት ያለብን የሚለውን አጽንኦት ሰጣችሁ ብታነሱት ደስ ይለኛል ወደ አንተ ልምጣ መልካም እንግዲህ የምሁራን ኢትዮጵያን ያገዟት ነው ያገዟት አይደለም ይሮ ክርክር ቀደም ብሎ ጥናት ይፈልጋሉ በርካታ የሚሰሩ ስራዎች እንዳሉ ይታወቃል ነገር ግን ጎላ ብለው ወጡ ችግሮች ስትመለከች ምሁራን ኢትዮጵያን እንዳላገዟት እንደሆነ ማሳያ ነው ቀደም ተመስገን ግብጽን ስታነሳ ነበር ግብጽ ውስጥ ያሉ ምሁራን የህዳሴ ግድብን አባይን በሚመለከት ህዝቡ ጋር ያሰረጹት እንትን አለ የኛ ምሁራንስ እንደዛ እየሰሩ ነው ወይ ባለፉት አመታት ኢትዮጵያ ጦርነት ውስጥ ገባ የዓለም አቀፉ ጫና ኢትዮጵያ ላይ ጫናውን ሲፈጥር ምሁራን የተነበሩ የመፍትሄ ሐሳቦችን አመጡ ኢትዮጵያን ከዓለም አቀፉ ጫና አላቀዋታል ወይ እንዴ የፖለቲካውን ብቻ سنመለከት ቀደም ብለ ተመስገን አንስተዋል ኢትዮጵያ ውስጥ ምሁራን ሀገርን አግዘዋሉ ሲባል ቀድሞ የሚመጣው ፖለቲካው ብቻ ነው ያ መሆን የለበትም ስለዚህ አጠቃላይ ድምዳሜው ቀደም ብዬ ያነሷቸው የጥናታዊ ጽሁፎችም የምሁራን ሚና በኢትዮጵያ ደካማ ነው ያሉበት ምክንያት ከዚህ ተነስተ ይመስለኛል እንግዲህ ባለፉት አመታት መንግስት ብቻውን ሲሮጥ ነበር መንግስት ምሁራን የማቅረቡ ክፍተትም እንዳለ ሆኖ ማለት ነው ነገር ግን አሁን ጠቅላይ ሚኒስትሩ ባለፈው ዛ መድረክ ላይ ተገኝተው ንግግር ሲያደርጉ ነበር በንግግራቸው ኢትዮጵያ ነገ የተሻለ ህይወት ለዜጎቿ ተሰጣለች ሲል መንግስት ብቻውን የሚያመጣው ውጤት አይደለም ምሁራን የሚያመጡትን ሐሳብ ምሁራን የሚያመጡትን የጥናት ውጤት ሀብት የመፍጠር ሐሳባቸውን በመጠቅም ነው እንጂ ብቻችንን ሮጠን የትም አንደርስም የሚል ሐሳብን ሲያነሱ ነበርና እስካሁን ድረስ የምሁራን ሚና ደካማ ነው ካልን ቀጣይ ምን መሆን አለበት የሚል ሐሳብ ምሁራን ሲያነሱ ነበር ይሄን ለማስተካከል ኢትዮጵያ ውስጥ መንግስትና ምሁራን ከሽኩቻ ሊወጡ ይገባል ምሁራናቸው ራሱ ቀደም ብለሽ አንቺ ስታነሹ ነበር ኢትዮጵያ ውስጥ ህብረት የላቸውም የኔ የሚለው እንትን ውስጥ ገብተዋል በነገራችን ላይ ኢትዮጵያ ውስጥ የዚህ ብሔር የዛ ብሔር የሚለው ካርሶ አደር እኮ ይሐሰብ አይነሰም እኮ የሚያመጣው ምሁሩ ነው የሚያመጣው የተማረ የሚባለው አካል ነው የሚያመጣው ነገር ግን እንዲያውም አንድ መከራከሪያ ጉዳይ አለ ምሁር የሚባለው ሴትኛው ነው የሚለው በደንብ ይሄን መከራከሪያ ነው አንድ ሰው ዩኒቨርሲቲ ገብቶ ስላስተማረ የዩኒቨርሲቲ መምህር ስለሆነ ምሁር ነው ወይ የሚለው ሌላ መከራከሪያ ሆኖ ነገር ግን ኢትዮጵያ አሉኝ የምትላቸው ምሁራን ያን ያህል ያግዟት እንዳልሆነ የሚደርሱባት ጫናዎች አሁን ደሞ አሁን ባሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር በቀል ወቀትን መጠቀም የሚል ሐሳብን ይዘው መጣዋል አይደለ ይሄ ሐሳብ የሚመጣው ከምሁራን ነው በነገራችን ላይ ጥናቶች ሀገር ውስጥ መደረግ አለባቸው እንግዲህ ኢትዮጵያ ታሪካዊ ሀገር ነች ብለናል ይህች ታሪካዊ ሀገር የሀገር በቀል ወቀቶች በርካታ ወቀቶች አዳት በየሰፈሩ በየጓዳው ያሉ እነዛን የሚያወጣቸው መንግስት አይደለም በነገራችን ላይ እንዲህ አይነት ምሁራን ናቸው ያን ማውጣት ያለባቸውና ይህንን በማውጣት ለመንግስት የፖሊሲ ግባት በመሆን ላይ ክፍተቶች አሉ ይሄን ማስተካከል ይገባል የሚል አሳብ ሲነሳ ነበር ተመስገን ምጨምረው ካለ ጨምር እናጠናቅቅ ጥሩ እንግዲህ አጠራ አድርጌ ማለት ነው ዋናው የሚያስፈልገው ከመገፋፋት ወጥቶ መንግስትም ራስ መፈተሽ አለበት ምክንያቱም በብዙ መልኩ ብዙ ነገሮች ማንሳት እንችላለን ለምሳሌ ምርምር ውጤታማ የሚሆኑት ነው ወደ ተግባር የሚገባው የሀገሪቱን የፋይናንስ ሁኔታ መፈተሽ ያስፈልጋል ለምሳሌ ለፈጠራ ክህሎት ምን ያክል ቦታ አለው የሀገሪቱ የፋይናንስ ለምሳሌ አሳ ፕሮፖዛል ላይ ብትጠይቂ የፋይናንስ ምን ያክል ይፈቀድልሻል የሚለውን አጠቃላይ ወደ ተግባር ለማስገባት መፈተሽ ያስፈልጋል ምሁራንን ማገዙ ላይ የመንግስት ፍላጎት ምንድነው የሚለውን መፈተሽ ያስፈልጋል በሌላ በኩል ደግሞ በምሁራን ዘንድ ማለት ነው ከአኩራፊነት መውጣት ያስፈልጋል ብዙ ጊዜ የምናየው ነገር አለ ዝም ብሎ ትችት ገንቢ ትችት መልካም ነው
ነው ግን ራስን ጥግ አስቀምጦ ምንም ነገር ሳይበረክቱ መንግስትን ብቻ መተቸትም በራሱ ትክክል አይሆንም ስለዚህ ሁሉም በየዘርፉ ባሉ አቅም የማህበራዊ ዘርፍ ላይ ያሉት በማህበራዊ እንደዚሁም ደግሞ በሌሎች ዘርፍ ላይ የሚያሉትም በሌሎች ዘርፍ በተማሩበት ብቻ ማገልገል የሚችሉበት መንገድ በደንብ መፈተሽ ያስፈልጋል በተለይ ደግሞ የተወለዱበትን አካባቢ አብዛኛው የኢትዮጵያ ምሁራን የተወለዱት ከአርሶ አደሩ ነው አርሶ አደሩን አሁን ያለንበት ሁኔታ ነው እኮ ብናይ ማፈር አለብን ይህን እንደ ምሁር ማለት ነው ምክንያቱም አርሶ አደሩ አሁንም በበሬ እያረሰ ነው በየትኛው ሀገር ነው በበሬ የሚያርሰው ከዚህ ያለወጣን ምሁራን ደረቱን ነፍቱን እንድናወራ የምንችልበት እኔ ብዙ አግባብ ያለ አይመስለኝም በደንብ መፈተሽ ያስፈልጋል ልናፍር የምንችልበት ሁኔታዎች ስላሉ ማለት ነው ነገር ግን ሁሉም ከተጋገዘ ከዚህ መውጣት የምንችልበት መንገድ እንዳለ ተስፋ አደርጋለሁ አንድ ደቂቃ ላስቸግርሽ መድረኩ ላይም ስለነበርኩኝ መነሻችንስ መድረኩ አይደለ የውይይቱ መደምደሚያ የነበረው መፍቴ ሊቀመጥ ይገባል ነው ተጠያቂነት ሊመጣ ይገባል አሁን ዩኒቨርሲቲዎች 48 ዩኒቨርሲቲዎች አሉ ለና ኢትዮጵያ ውስጥ በየአመቱ ለጥናትና ምርምር በርካታ ሚሊዮን በጀት ነው የሚመድቡት ያንን ተጠቅመው የሚሰሩ ምሁራን ለሀገራቸው ምን አመጡ ምሁራን ያንን ሲያመጡ መንግስት ምን አደረገ ያን ተቀብሎ የሚለው ምሁራን ካላመጡ ምሁራን የሚጠየቁበት ስርዓት ሊበጅ ይገባል መንግስት የምሁራን ሐሳብን ካልተቀበለ ደግሞ መንግስትም ራሱ ተጠያቂ የሚሆንበት ስርዓት ሊተገበር ይገባል የሚል ሐሳብን ምሁራን በደንብ ሲያነሱ ነበር ይሄኔ ለውጥ ማምጣት እንችላለን ማለት ነው ለብረተኛ ተመስገን አመሰግናለሁ ስለነበረን ጊዜ ተመልካቾቻችን ለዛሬው የነጸብራቅ ፕሮግራማችን ያዝናቸው ሐሳቦች እነዚህ ነበሩ። ውይይቱን እየመራው ነጻነት ፍቅሩ ቆይታ አድርጌያለሁ ስለነበረን ጊዜ እናመሰግናለን መልካም ጊዜ ይሁንላችሁ።